ምናምን ለቫይቡ አሪፍ ነው፣ ግን ትንሽ ቪትስ ባትሆን እንደምንም። ወይም ደግሞ ቪትስ ከሆነ ይህን ያህል በቃ አላ በሁለት በእርግዳችሁ እንዳደገኛ ይመቻችሁ። ለማንኛውም ጀምረ ነው ብለን አንዱ ለክሳና ዳምት ከንቶሬ ትችታ ልልመኔም ልታይ ልታይ ሀሳቤ ሁሌም ነው ከመላው ላይ ይዘረኹም በዕሉ ታሕ ሉ ላሓስ ወሉ ልጅነት ሓስብ ክቶ ሰላም ሰላም፣ ውድ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬም ኮሜንት ላይ በጠየቃችሁ መሰረት ሉል ሞሲ እንግዲህ የሆነ ትግረኛ ነው እና ቲኤንቲ ፊውቸሪንግ ራምቦ መንገዳችን ላይ መንገዳችን ቀና የሚል አለ እና እዚህ ጋር እንግዲህ ኮሜንት ላይ እንደምታዩት እነዚህ ሁለት ሙዚቃዎች ኮሜንቱን አጨናንቀውታል። እነዚህ ሙዚቃዎች ላይ ሪአክት ማድረግ ይሆናል። ቻናሉ አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ ቱኪን ይዘን መንገዳችን ቀና ማርያም ያዙን ወርድና ከኋላ የብረትን ቢይዘም ጠላትማ ብዙ ነው አይጠፋም። ጀምሮ ማወሩ ላልገባቸው እንትኑ ምን ይሽ ነው ቆይ እንትኑ ምናምን አሪፍ ነው። የሆነ ያደረጋችሁት ጥረት ምናምን አሪፍ ነው ግን እዚህ ጋር የሆነ ቪትሱን በሁለቱም በኩል ከፍታችሁት እንደ አደገኛ መኪና ነው የሆነ አላ እንትን ያደረጋችሁት የሆነ ገብቶኛል። እናንተ ያሰባችሁት ምናምን ለቫይቦ አሪፍ ነው ግን ትንሽ ቪትስ ባትሆን እንደምንም ብታደረጉት፣ ወይም ደግሞ ቪትስ ከሆነ ይህን ያህል በቃ አላ በሁለት በእርግዳችሁ እንደ አደገኛ ይመቻችሁ። ለማንኛውም ቢይዘም ጠላትማ ብዙ ነው አይጠፋም። ጀምሮ ማወሩ ላልገባቸው በጭራሽ አይፈርዱኝ መስምቴ በጣም ሁን ይከብዳል አትፉላቸው ያደግጠር ቀና ካስፍተን ብልጫ ጊዜ ለንም ለምድረቀጫ ጀምረን ብለን አንዱ ለክሳና ዳምት ከንቶሬ ትችታ ልልመኔም ልታይ ልታይ ሀሳቤ ሁሌም ነው ከመላው ላይ ተሰቶኝ ከላይ ጥበብ ከድፍለት አልልመኔ ልታይ ልታይ ሀሳቤ ሁሌም ነው ከመላው ላይ ያስማማናል። ልመኔም ልታይ ልታይ ሀሳቤ ሁሌም ነው ከመላው ላይ ተሰቶኝ ከላይ ጥበብ ከድፍረት የማይሆኑ ሆኗል ከኔ መጋጨት አልፍ ትታይን ማስበው ውድገት ከጀሙ ጋራ ሆነም በህብረት ሙዴ ሰራምር ነው በዝምታ አሉድም ወሬ የዛን ጨዋታ አፉ ሲከፈት ታየ ጭንቅት ጋር ሳቁልኝ ብሎ አለመገመት ፈሪኩ ፍታ አፍና ትክፈት ላንተሻሌ ካልተከብረ ብንሞት ያም ይሄዳል ይህም ይመጣል ግን የጠፉ ተበድሮ ርስቷል እኔ ብቻ አለቀነኝ ይላል ወይ እንጂ ተበለግን ይታል አልልም ገዳይ ነኝ እንደ ሌሎቹ ይታወቃል ሁኝባቱ ጭንቀት የእንሰም ተቀረም መፍጠራቸው ውጥረት የተናገርኩት ይከበብበት መገኛችን ሙኑ አዋሪ አስቀድመን ስራችን ከወሬ መበለጥን አያቅም ስማችን በህብረት ሆኖ ሁሉ ስራችን ይመጣል መላችን ይሰንከትማ ወል ቀናት አስፍተን ብልጫ ጊዜ ለንም ለምድረቀጫ ጀምረን ብለን አንዱ ለክሳና ዳምት ከንቶሬ ትችታ ልልመኔም ልታይ ልታይ ጊዜ ለንም ለምድረቀጫ እነማን ነው እነዚህ ደግሞ? እስቲ ኮሜንት ላይ አስቀምጡልኝ። የዘንድሮ ቢፍ እኮ በቃ እንዳለ ሀገሪቷ ቢፍ በቢፍ ሆናለች። ሀሳቤ ሁሌም ነው ከመላው ላይ ተሰቶኝ ከላይ ጥበብ ከድፍረት የማይሆኑ ኗል ከኔ መጋጨት አልልት ታይን ማስበብ ውድገት ከጀሞ ጋር አሁንም በህብረት ሙዴ ሰራ ምድ ነው በዝምታ አሉድም ወሬ የፃን ጨዋታ አፉ ሲከፈት ታየ ጭንቅድ ጋር ሳቁልኝ ብሎ አለመገመት ፈሪ ኩፍታ አፍና ትክፈት ላንትሻሌ ካልተከብረ ብሞት መንገዳችን ቀና አሪፍ ነው። ያው የተለመደ ነገር ነው ግን እና አንድ ቦታ ብቻ ሆነ ሹቱን የሆነ ቀየር ብታደርጉት አሪፍ ነበር። ፍሎ ምንም አይልም፣ ቢቱ ምንም አይልም። ምን ተመችቶኛል ከዚህ ቪዲዮ አውትፊታቸው እንደውም አሪፍ ነው። የሆነ ብላክ ነገር ስለሚመች ይበጣል የሆነ ብላክ ሁለቱም የሆነ አንድ አይነት ነው እና የሆነ እሱ ነገር ተመችቶኛል። ለዚህ ቪዲዮ ከአስር እንግዲህ 7.8 ሰጥቼዋለሁ። እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ። ወደ ቀጣዩ ቪዲዮ እንሄዳለን። ቀጣዩ ደግሞ
ሉንሞሲ ከዚህ በፊትም ሰርቼበት ነበረ። ትግረኛ በጣም በቃ የሚገርም ነው። ከዚህ በፊት የሰራሁበት እዚህ ለኛል ኤዲቲንግ አደራረጋቸው ምናምን በጣም ማይክ ጽቡቀይ ምን ማለት ነው? ኮሜንት ላይ እኔ የማውቀው ጉድ የለም። ያው ታውቃላችሁ ትግረኛ ስሰማ ላይክ ቫይባቸው ደስ ይለኛል። በቃ የሆነ የሚያደርጉት ነገር ኤዲቲንጋቸው፣ አውትፊታቸው፣ ኳሊቲው የቪዲዮ ኳሊቲ እንግዲህ እንደምታዩት ገና ከአጀማመሩ በቃ የሆነ አሪፍ ይመስላል። በቃ ሁሌ በኤዲቲንግ እንዳስደመሙኝ ነው። እኔ ማለት ምን ማለት እንደሚቻል በቃ አላቅም። እዚህ ገችን ሹፏት ጊዜረኹም በዕሉ ታሕ ኩሉ ላሓስ ወሉ ኢልጭን ሓሶ ሕቶ ንኹሉና ሽቶ ሽቶ ምን መፈሎጦ ይኽዶ ኩሉ ግልሰሎጦ ስለ ህይወት ልዱ ብቕርሺ ኩሉ ከበላሺ ኢና ንኾን ኢና ግን ትርኻበሺ ዘመናት ትውልድ ሓሊፎም ኸጋየርሕቀ ናጀጋኑ ሰባ ታሪክ ተፅሒፉ ወረቐ ትርጉም ይወታ ይመስል ኩሉ ኩሉ ስስክ ለምፍላዶ የሕሽ ይኾን እምባርም ዝመስል ትኾነ ምሕሳብ ብቕንዕኻ ክፋታ ኹን ልዩልኻ ዓርስካ ቁጢኻ ፅቡቕ ፅቡቕ መንገዲ ጀሚርካ ተጓዓዘዮ ካድሕና እምነት የውልብ ኤዲቲንግ እንትናቸው በቂ የሆነ ሲኒማቶግራፊው ከለር አጠቃቀማቸው እኔ ባይዘበይ በጣም በቃ ኢንተረስትድ ነኝ። እንደዚህ አይነት ነገር በጣም በቃ ቪዲዮ ኤዲቲንግ እንደዚህ ቪዲዮ ኤዲት ማድረግ ላይ ምናምን ፕሮዳክሽን ላይ ነው በጣም መስራት የምፈልገው። እንደውም ላይክ ኦፖርቹኒቲውን ካገኘሁት ላይክ ኤክስፒሪየንስ ቢኖረኝ በጣም ደስ ይለኛል። ወደፊት መሆኑ አይቀርም ለነገሩ ፈጠራ አሚን ካጎታ ኖቲዩብ ልብካ ስለው ጻለ መስል ህይወት ወርኮ ፈቶሉ ወርመፋት ቀልዲዩ ስትራሽ ተይዱ ስትራሽዱ አሚኑ ትበርታ ሂዱ ካህሉ ጻህዶት ሙጽኻ ግድ ቀጽልኻ ሓደ ሓደ ክልተ ብልሰደርካ ባዕተው ዓይነኻ ግድ ምከራ ህይወት ፈተና ቀልቢትካ ብራኻ ቅልብ ተስፋም ቁራፅ ወይ ጥምጥም ረፅሓድ ይወስጥ ተስፋም ቁራፅ ወይ ጥምጥም ረፅሓድ ይወስጥ ተስፋ መቁረጥ የሆነ ተስፋ ለቆረጡ ሰዎች ምናምን ነገር መሰለኝ። ዝም ብዬ የሆነ ገስ አደረግ ሞቲቬሽናል ነገር ይመስለኛል። የሆነ ሞቲቬት እያደረጋችሁ እስቲ ኮሜንት ላይ ብቻ ምን ለማለት እንደፈለገ ሜን ፖይንቱን አስቀምጡልኝ። ሕማቅ ጽቡቕ ወይ ኩሉ ተሃለዮ ትርፊ ትምህርቲ ዝኾነ ካታ ኣፀንሖ ሕርፊ ካብቲ ሕማቅ ምሁሮ ናብራ ተመክሮ ካብ ጽቡቕ ዛንታ ለዩደሳዕ ደስታ ምስ ሓለፈ ኩሉ ዝልዕልሉ ጊዜረኹም በዕሉ ታሕ ኩሉ ላሓስ ወሉ ሕማቅ ጽቡቕ ወይ ኩሉ ተሃለዮ ትርፊ ትምህርቲ ዝኾነ ካታ ኣፀንሖ ሕርፊ ካብቲ ሕማቅ ምሁሮ ናብራ ተመክሮ ካብ ጽቡቕ ዛንታ ካታ ለዩደሳዕ ደስታ ይዝረኹም በዕሉ ታሕ ኩሉ ላሓስ ወሉ ዳይሬክት ያደረገውም ራሱ ነው። አስባችሁታል? ግን ይሄ እንደዚህ ኖርማል እንትኑ ብቻ ተቀይሮ በአማርኛ ቢሆን ማለት ይሄ ሙዚቃው በአማርኛ ቢሆን አስባችሁታል? ከዚህ ቪዲዮ አቀራረጽ ጋር የሚሰጠው ቫይብ በሰማ ከባለፈው ደግሞ ይሄ ትንሽ ቀዝቀዝ ብሎብኛል። የባለፈው የሌለ ፋየር ነበር፣ በጣም በቂ የሆነ እንትን ነበረ። ይሄም አሪፍ ነው። ለማንኛውም ለዚህ ቪዲዮ እንግዲህ ሬቲንግ ሳደርገው አውትፊት ያበደ ነው፣ ከለሪንግ ያበደ ነው፣ ሲኒማቶግራፊ ያበደ ነው።
ፍሎ ያው እኔ ፍሏቸው አሪፍ ነው፣ ቢቱ አሪፍ ነው፣ ተመችቶኛል። ግጥሙ ያው አላውቀውም፣ ሬት ማድረግ አልችልም። እሱም ብቻ በአጠቃላይ ለዚህ ቪዲዮ ከ10 9.5 ሰጥቼዋለሁ። እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።